ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ ሮብ የቀትር ወሎ ወቅታዊ ዜና ክፍለ ጊዜያችን አሁን ይጀምራል። ዛሬ በእስራኤል ፖለቲካ ትልቅ ቀን እንደሆነ እየተነገረ ነው። በዳኞችን ለመምረጥ በሚቋቋመው ነው የመሰረተው ኮሚቴ አባል የሚሆኑትን አባላት ክኔሴት እየመረጠ ነው። ውጤቱን እንግዲህ ወዲያው እንዳገኘ ነው ተመልካቾቻችን በፌስቡክ ገጻችን፣ ከዛ በተጨማሪም በምሽቱ የወቅታዊ ዜና ክፍለ ጊዜያችን ይዘን እንቀርባለን። በዛሬው ዕለት ባልደረባችን የፖለቲካ ዜናዎች ቃል አቀባያችን ጋቢ ወርቁ በክኔሴት ተዘዋውሮ ሲመለከት ቆይቶ ነበር የምርጫውን ሂደት ያጠቃላይ የክኔሴትን ድባብ ወይም የህዝብ ተወካዮች ምክር ቤታችን ድባብ በኢየሩሳሌም። ጋቢ ጤና ይስጥልኝ። ጤና ይስጥልኝ ፋሲል። እንግዲህ በተዘዋውሮ ተመልክታል፣ ያለው ድባብ እንዴት ነው? ምርጫው በማስመልከት ያለው ሂደት ያለው ፍትጊያ ከፍተኛ የፖለቲካ ቀውስ ነውም ይባላል። ከፍተኛ ውጥረት፣ ከፍተኛ የፖለቲካ ቀውስ፣ ከፍተኛ በጣም አላደለ ያለ መግባባት ሁኔታና ምናልባትም ደግሞ እስከ መጨረሻው ደቂቃ ድረስ ምንም ነገር ግልጽ ያልሆነና ያልታወቀ አስቀድሞ ተዘጋጅቶ ሁለቱም ወገን ተቀናቃኝ ፓርቲዎችም እንዲሁም ደግሞ የጥምር መንግስቱ እንዲሁ በአየር ላይ የሚዋልን መስሎ ነው የሚታየው እስካሁን ድረስ የነበረው ሁኔታ። እያንዳንዱም ደግሞ በተለይ በመንግስትና በጥምር መንግስቱና በተቀናቃኝ ፓርቲዎች በኩል ያለው መወነጃጀት ጥፋተኛ ማን ነው በሚለው ላይ እንደገናም ደግሞ በተለይ ያለው እያንዳንዱ አባላት ራሱን ማለትም በተለይ ታሊ ጎትሊብ የምትባለውን እሷን በተመለከተ ታሊ ጎትሊብ በህዝብ ተወካዮች ምክር ቤት የሊኩድ የገዢው ፓርቲ አባል ነች፣ የታወቀች የህግ ጠበቃ ነች። እንደሚባለው ከሆነ ፍትሐብሔር ወንጀልን በማስመልከት በእስራኤል ሀገር አሉ ከሚባሉት አምስት ጠበቆች አንዷ ነች። ከዚህ በተጨማሪ የመናገር ችሎታዋ በጣም በጣም የላቀ ነው። እባክሽን አትወዳደሪ ብለው ጠቅላይ ሚኒስትሩ ቢለምኗትም በፍጹም አሻፈረኝ በማለት ያለ ውድድር ቀርባለች። በትክክል እሷ ከመናገር ማንም የሚያቆማት ሰው የለም። ጠቅላይ ሚኒስትሩ እስካሁን ድረስ የሞከሩት ሙከራ ሁሉ አልተሳካም። በዚህ ምክንያት ነው እንግዲህ ምናልባት በዛሬው ዕለት የሚደረገው እነዚህን ሁለት የዳኞችን የሚሾመው ኮሚቴ አባላት ይሆናሉ የተባሉ የክነሴት አባላት ማለት ነው። ሌሎቹ ላይ ምንም አይነት እንቅስቃሴ ወይም ደግሞ እንዳሉት እንደነበረው የሚሆን ነው። በክነሴት ያሉትን ብቻ ነው እንግዲህ የሚመረጠው። አንደኛው ከተቀናቃኝ ፓርቲዎች፣ አንደኛው ደግሞ ከጥምር መንግስቱ የሚሆነው ይህ ጉዳይ ነው በከፍተኛ ደረጃ። ስለዚህ ውጤቱ እስካሁን ድረስ ሁለት ከተቀናቃኝ ማለትም ሁለት ከጥምሩ መንግስት ሊመረጥ ይችላል የሚባለም ዜና አለ አይደለ እንዴ? እንደዚያም ሊሆን ይችላል። ያ ሆነ ማለት ደግሞ ያው በፕሬዚደንቱ በቤት የሚደረገው ድርድር ተቋረጠ ማለት ነው። በነገራችን ላይ በአሁኑ ወቅት አንተ እስከተከታተልከው ጊዜ ድረስ በፕሬዚደንቱ ቤተ መንግስት የሚካሄደው ውይይት ፍሬያማ እየሆነ ነው አይደለም እየተባለ ነው። እንግዲህ ማንን ነው የምንጠይቀው? አሁን የጥምር መንግስቱን አካላት አባላት ከጠየቅን አይ ተቀናቃኝ ፓርቲዎች ይህንን ጉዳዩን አጨናግፈውታል የሚል ሁኔታ ይሰማል። እንደገና ደግሞ የተቀናቃኝ ፓርቲዎችን በምንጠይቅበት ጊዜ አይ የጥምር መንግስቱ አባላት አጨናግፈውታል ይላሉ። በአጠቃላይ ሌሎችን ደግሞ በምንሰማበት ጊዜ በተለይ እስካሁን ድረስ ፕሬዚደንቱ ወጥተው የተናገሩት ነገር የለም። ግን አንዳንዶችን በምንሰማበት ጊዜ ደግሞ አይ ጉዳዩ ወደ ጭራሽ ውይይቱ ጨርሶ እየተጨናገፈ አይደለም፣ አሁንም ይቀጥላል። ግን አሁን የነበረው ሁኔታ በጣም አሳሳቢ ነው። ለወደፊት ያለን ሁኔታ በምን ላይ ነው የሚመሰረተው? እስካሁን ድረስ መተማመን እያጣን ነው። መተማመን ከሌለ ደግሞ እንዴት ነው እኛ ወደ ስምምነት የምንሄደው? የምን ሁኔታ አለ? በዛሬው ለምሳሌ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ያሉት ምንድን ነው? ለተቀናቃኝ ፓርቲዎች በየጊዜው እየወጣችሁ ዛቻ ማስተላለፋችሁን አቁሙ፣ በእውነት ለእውነት ቁጭ ብለን እንወያይ። አሁንም ዝተዋል ያሉት ምንድን ነው? የዛሬ ሁኔታ ለውጥ ካላሳየ እኛን የማይጠቅመን መስሎ ከታየን 500,000 ሰዎች ይዘን እንወጣለን ሰላማዊ ሰልፍ ብለዋል። ይህን እንዴት ነው ዛቻው? አዎ አንደኛው 500 አንደኛው ሚሊዮን ይኸውና፣ ያ በእጁ የተጨበጠና ይዘውት አሁን
ከኪሳቸው አውጥተው የሚበትኑት አይደለም እና ጉዳዩ ምንድን ነው? ቢሆንም ባይሆንም ሰላማዊ ሰልፉ ምንጊዜም እንቀጥላለን ያሉ ይቀጥላሉ። በምንም ታምር መንግስት ውስጥ ይወድቅ ድረስ ያው እንሄዳለን እንገፋበታለን ስላሉ ማለት ነው። ዛሬ የማህኔ ማምላክቲ ፓርቲ ሊቀመንበር ቤኒ ጋንስ ወጥተው ህዝቡን ውጣ ስላሉት አይደለም ህዝቡ የሚወጣው፣ ወይም ደግሞ የአየር ላፒዝ ውጣ ስላሉ አይደለም የሚወጣው። እና በአጠቃላይ እንደምናየው ከሆነ በህዝቡም ደረጃ ሰላማዊ ሰልፍ የሚወጡት የደከማቸው መስሎ ይታያል። ምክንያቱ ሰላማዊ ሰልፍ ለትንሽ ጊዜ ነው እንጂ በተከታታይ ሁልጊዜ የሚሆን ከሆነ በጣም አሰልች ነው የሚሆነው። በዚህ ላይ ደግሞ ልክ እንደ ሙያ አድርገው የያዙት ወይም ደግሞ በከፊሉ የምናያቸው እነሱም ደግሞ በዚህ ላይ የተካሙበት ክህሎት ያላቸው መስሎ ነው የሚታየው። ከዚህ በፊትም በጣም ለበርካታ ጊዜ ሰላማዊ ሰልፍ ሲያደርጉ የነበሩ አሁን እነሱ ምንጊዜም ይቀጥላሉ። ምንም ይህኛው ቢስማሙም ባይስማሙም በጥምር መንግስትና በተቀናቃኝ ፓርቲዎች ስምምነት ቢኖር ባይኖርም እነሱ ይቀጥላሉ። አሁን ሌላው አብሮ በዚህ ይወጣል ወይ የሚለው ሁኔታ አሁንም አጠያያቂ ሁኔታ ነው። እነሱ በነገራችን ላይ ላቋርጥህን፣ አሁን የአረብ ፓርቲ መሪዎች ከሆኑት አንዱ አህመድ ቲቢ ከአሬደሪ ሃይማኖት አክራሪ ፓርቲ፣ በአንጻሩ ካቢ ማኦዝ ከአክራሪው ጋር አረቦችን የሚጠላው ሆሞሴክሹዋሎችን የሚጠላው አሁን በሳቅ በፈገግታ ውይይት ያደርጋሉ። አይገርምም? ግን ለየት ብለው ወጣ ሲሉ የሚያሰሙት ንግግር አንዱ አንዱን ከፍተኛ ሁኔታ መጨቅጨቅና መወንጀል ነው። ይኸውልህ እንደዚህ ነው የምናደርገው። ጋቢ፣ ይህንን ጉዳይ በዚያ እናጠቃልለውም። ወዲያው ውጤቱ እንደደረሰን በሰዓቱም በአራት ሰዓት ከሩብም በዚህ ሰዓት ማቅረብ ባንችልም በፌስቡክ ገጻችን ላይ እናወጣዋለን። ከዚህ በተጨማሪ በምሽቱ የወቅታዊ ዜና ክፍለ ጊዜያችን አንተም ጠብቀናለህ፣ በሰፊው እንዋያለን። አሁን ሁለተኛው አጀንዳችን ደግሞ እንድንዋይ በተፈለገው ጉዳይ በግብጽ ድንበር የደረሰውን የግድያ ድርጊት በማስመልከት ሶስት ወታደሮቻችን መሰዋታቸው የሚታወስ ነው። የመከላከያው ሰራዊት አጣሪ ኮሚቴ መስርቶ ነበር። አጣሪ ኮሚቴ መጨረሻ ላይ በደረሰበት ውሳኔ መሰረት የባታሊዮኑን ዋና አዛዥ ከስልጣን አፈናቅሏል ወይም ከስልጣን አስወግደዋል። ከዚህ በተጨማሪም የብርጌዱን አዛዥ ደግሞ ለአምስት ዓመት እድገት እንዳይሰጣቸው ውሳኔ ተላልፏል። ይህንን የውሳኔ ማለትም የምርመራውን ውጤት የደቡብ እዝ አዛዥ ለሟቾች ቤተሰቦች አሳይተዋል። አሁ እንግዲህ በመጀመሪያ ደረጃ ይህ በእውነት ከባድ ቅጣት ነው የወደቀ። በጣም ከባድ ቅጣት ነው። በዚህ አካባቢ በመኮንኖች ላይ የወደቀው ቅጣት በጣም ከባድ ነው ማለት ይቻላል። ምክንያቱም እስከ ዛሬ ድረስ የተለመደውና የነበረው ምናልባት ያ መስተካከል ስላለበት፣ ይቅርታ፣ አሁን የምንመለከተው የሟቾቹን ፎቶግራፍ ነው። አንድ ሴትና ሁለት ወንድ ወታደሮች ናቸው የሞቱት። ቀጥልሽ። አዎ በትክክል እንግዲህ በእነሱ ላይ የሚያስፈልገውን እርምጃ ወይም ደግሞ አንዳንዶች ያው ፋሲን፣ አንተም እንደጠቀስከው ከዚህ ከውትድርናው ወይም ደግሞ ከኃላፊነታቸው እንዲወገዱ የተደረገበት እንግዲህ ወይም ውሳኔ የሚመለከተው የባታሊዮን አዛዥ በኮሎኔል ሙሉ ኮሎኔል ማዕረግ ነው በእስራኤል የመከላከያ ኃይል። የብርጌድ አዛዥ ወይ ሻለቃ ወይ ሌፍተናንት ኮሎኔል ነው። እና ስለዚህ ትልልቅ ባለስልጣኖች ነው ከብዙ ጊዜ ወዲህ በእስራኤል መከላከያ በዚህ አይነት ሁኔታ ከስልጣናቸው ሲወገዱ ማለት ነው፣ ወይም አንዱም ደግሞ እድገት እንዳያገኝ ሲደረግ። በትክክል እንደገና ደግሞ ይህም ራሱ ቤተሰቦችንን ብዙም አላስደሰታቸው፣ የሟች ቤተሰብ ማለት ነው። ለምን ልጆቻችን ሙተዋል፣ እነሱም የሞቱትኝ በእንዝላልነት ነው ብለው ስለሚያስቡ ተብሏል። እንዝላልነት ነው ተብሏል። እንዝላልነት ነው ተብሏል። ለምን ለምሳሌ አሁን በድንበር በግብፅና በእስራኤል ድንበር የነበረው አጥሩ ራሱ እንዲሁ በተለያየ ገመድ የታሰረ ነገር ነው። እንዴት እንደዚህ ሊሆን ይችላል? ለምን ጠንከር ያለ እንደገናም ደግሞ እዚያው አካባቢ የነበሩ ጥይቱን የሰሙ ሌሎች ወታደሮች ማለት ነው፣ እነሱ ጥይቱ ሲተኮስ ሁሉ ሰምተው ምንም ነገር አላደረጉም። መመሪያው የተሰጠው ምን ነበረ? ትዕዛዙ ምን ነበረ? ምን ትዕዛዝ ነበረ ተሰጥቶ የነበረው? እና ሁለት ወታደሮች ብቻቸውን እንዴት እንደዚያ ተቀምጠው ጥይት ሲተኮስ የተሰማ ጊዜ እንዴት ወዲያውኑ ሌላ እርምጃ አልተወሰደም የሚል ሁኔታም ስላለ እንደገናም ደግሞ
ይህንን የፍልስጤም ማለትም ይቅርታ የግብፅ ፖሊስ ወደ እስራኤል ድንበር ጥሶ ገብቶ ያን በሚፈጽምበት ጊዜ ከዛ በኋላም እሱንን የማሳደድ ወይም ደግሞ የመያዝ ሁኔታ ወይም እርምጃ በሱ ላይ የመወሰዱ ሁኔታ ከአምስት ሰዓታት በላይ መውሰዱ ለምን ይህ ሆነ የሚለው ሁኔታ እዚያም አብሮ ስለተካተተ ነው። ምንጊዜም በሚያዩበት ጊዜ ከፍተኛ እንዝላል ነበረ ተብሎ ስለሚታሰብ ለምን ከአናንያውስ ከመከላከያ ሰራዊቱ እንዲወገዱ አልተደረገም የሚሉ ጥያቄዎችም አሉ። አሁን ይህን በተመለከተ ግን በተለይ የደቡብ እዝ የሆነው በግብፅና በእስራኤል ድንበር ያለውን ለማጠናከር እና ምናልባት ከአሁን በፊት ተሰጡ የነበረው ማዘዣ ወይም ደግሞ ትዕዛዝ ያ ለየት ማለት አለበት እንደገናም ደግሞ ወታደሮችም ደግሞ የሚቆሙበትና የዘብ ወይም ደግሞ በጥበቃ የሚቆሙ ወታደሮች ምን ምን ማድረግ አለባቸው፣ ሌሎችም ደግሞ እያንዳንዱ እዚህኛው ከትንሽ 100 ሜትር ከዚያም በላይ የሚሆኑ ደግሞ ሌሎች ይቆማሉ። ስለዚህ ከዚህኛው አደጋ በሚደርስበት ወይም ጥይት ተኩስ በሚሰማበት ጊዜ ሌሎች ምን ማድረግ አለባቸው የሚለው ሁኔታ ያም መታየት አለበት። እንደገናም ደግሞ ይህን ጉዳይ ወዲያውኑ በፍጥነት ለመቆጣጠር ወይም እርምጃ ለመውሰድ የተደረገው ሁኔታ አጥጋቢ አይደለም በሚል ቤተሰቦች አብዛኛውን ለምን ጠበቅ ያለ እርምጃ አልተወሰደም የሚል የራሳቸው የሆነ አቋም አላቸው። ግን መከላከያ ሰራዊቱ የሚወስደው ይህ እንደውም በተለይ በግብፅ እና በሌሎች በአረብ ሀገራት እነዚህ የጦር መኮንኖች የነሱ አንደኛ ከማዕረግ ከማግኘት ለአምስት ዓመት መታገድ እና ሌሎችም ደግሞ በሚሰማበት ጊዜ እንዲሁም ትልቅ ጀብድ ሰርቷል እያሉ አሁን የበለጠ ይህንም ያጋኑሩበት ሁኔታ ነው። ትልቅ ጀብድ ሰርቷል አሉ ደግሞ ይሄ አዲስ ዜና ነው። እነሱማ ጀብድ ነው የሰራ ነው የሚሉት። አሁን በተለይ በዚህ በመገናኛ መረቦች በምናይበት ጊዜ በጣም በከፍተኛ ደረጃ ጀግና ነው እንዲያው እንደዚህ አይነት ወታደር ብዙ መኖር አለበት የሚሉ አሉ። እና በአረቦች በኩል ማለት ነው በግብፅ ግብፃውያን ብቻ ሳይሆን ፍልስጤሞችም በሌሎች በሳውዲያ ያሉ ሌሎች የአረብ ሀገራት ያሉ እንዲህ አይነት ሁኔታም ደግሞ ልክ እንደ ትልቅ ጀግንነትና ሞራን እየሰጡ ያሉበት ሁኔታ አለ። ስለዚህ የተሰጠው አንደኛ በእስራኤል በኩል ሁልጊዜም ፋሲል አንድ ክስተት በሚከሰትበት ጊዜ ወዲያውኑ ኮሚቴ ማቋቋም ማጣራት አጣርቶ ደግሞ ውጤቱን ይፋ አድርጎ መስተካከል ያለበት እንዲስተካከል ማድረጉ ይሄ የተለመደ ነው ሁልጊዜ። ጋቢ በጣም አመሰግናለሁ። ከአንተ ጋር እንደገና ምሽቱ ወቅታዊ ዜና ክፍለ ጊዜ እንገናኛለን። በጣም አመሰግናለሁ። ኩራትና ኩራን ተመልካቾቻችን፣ አጠር አጠር ያሉ የአገር ውስጥም የውጭ ሀገርም ዜናዎች አሉን። በግብፅ ድንበር አካባቢ በነበረው ሁኔታ ምክንያት ታጣሪ ኮሚቴ ያስተላልፈውን ውሳኔ ሰምተናል። የፖሊስ ጠቅላይ አዛዥ በቅርቡ አዲስ እንደሚሾሙ እየተነገረ ነው። የአሁኑ ጠቅላይ አዛዥ ያዕቆብ ሻፍታይ፣ ሌፍተናንት ጀነራል ያዕቆብ ሻፍታይ የሶስት ዓመት የስራ ዘመናቸውን በቅርቡ ያጠቃልላሉ። እንደ ደንቡ መሰረት 4 ዓመት ማገልገል ነበረባቸው፣ ማለትም 1 ዓመት ይጨመርላቸዋል። ግን ከሚኒስትራቸው ጋር ባላቸው መቃቀር ምክንያት ላይራዘምላቸው እንደሚችል ተነግሯል። በዩክሬንና በሩሲያ መካከል የሚካሄደው ጦርነት ቀጥሏል። ተመልካቾቻችን፣ አንድ የሩሲያ ጀነራልም ህይወት ማለፉም ታውቋል። አሜሪካና ቻይና በመካከላቸው ያለውን አለመግባባት ለመፍታት በውጭ ጉዳይ ሚኒስትሮቻቸው አማካኝነት ውይይት እንዳደረጉ ታውቋል። የቻይና ውጭ ጉዳይ ሚኒስትር አሜሪካ በቻይና ውስጥ ጉዳይ ጣልቃ እንዳትገባ በጥብቅ አሳስበዋል። ስፖርት፣ የእስራኤል የቅርጫት ኳስ ሻምፒዮን ትላንትና ምሽት ተጠቃልሏል። ማካቢ ቴላቪቭ የቅርጫት ኳስ ቡድን የአፖይል ቴላቪቭን የቅርጫት ኳስ ቡድን በማሸነፍ የእስራኤል ሻምፒዮን ሆኗል። እንግዲህ አብራችሁን ስለቆያችሁ ስለተከታተላችሁን ተመልካቾቻችን በጣም በጣም እናመሰግናለን። በምሽቱ የወቅታዊ ዜና ክፍለ ጊዜ እንደገና ከላይ ጋር እንገናኛለን፣ እንዲሁም ከጋቢ ጋር። መልካም የቀትር በኋላ በሰላም ቆዩ።